እንዴት አደራችሁ? እንኳን አደረሳችሁ። እንግዲህ ከሌሊን ተስ ነው የሚጀምረው። ሌሊን ምንድን ነው ያለው? ድርጅት ስጡኝና ተራራውን ልገርምሰው ነው ያለው። ድርጅት ዋጋ አለው። ስንነጣጠል ለየብቻችን ስንሆን ማንም እንደፈለገ ይጫወታል። እንደምታውቁት ይህ አካባቢ በጣም ብዙ በመሰረተ ልማት የተጎዳ፣ በሰብአዊ መብት የተጎዳ፣ በማህበራዊ ህይወት የተጎዳ፣ በኢኮኖሚ የተጎዳ ብሎም ደግሞ በፖለቲካው እጅግ በጣም የተጎዳ እንደሆነ ሁላችንም የምናውቀው። እዚህ እንኳን ሸንኮራ ዮሐንስ በአመት ሁለት ጊዜ ሶስት ጊዜ ይመስለኛል ከአንድ ሚሊዮን ህዝብ በላይ በዓል ለማክበር የሚሄድ ህዝብ አለ። የዮሐንስን በዓል ነገር ግን 53 የምትሆን ኪሎ ሜትር አይታችኋት እንደሆነ መኪና መንገድ መሄጃ እየጠፋ በጭቃ እየተዋጠ ህዝባችን ወገናችን እንዴት እንደሚሰቃይ የምናየው። የሚገባው ገቢ ግን እጅግ በጣም ብዙ ነው። ያ ገንዘብ ወዴት ሄደ? ማንንስ አለማ? ማን ተጠቀመበት ብላችሁ ስታስቡ የእኛ ጠላቶች፣ እኛን የሚያሳድዱ፣ እኛን የሚጎዱ ተጠቀሙበት። እዚህ እናንተ የምታዩት አርቃኔ ማርያም ስንት ሰው ይሄዳል? በአመት ስንት ሰው ነው የሚሄደው? የሚገባው ገንዘብ ለማን ነው? ቤተክርስቲያኒቱ መንገድ የማሰራት ግዴታ የለባትም? ለማን ነው ያንን ገንዘብ እያመሰበሰች እየወሰደች የምትሰጠው? ዘብር ገብርኤልን ውሰዱ፣ አርሴማ ቅድስት ውሰዱ፣ እዚህ ምጣ ቃማሊዮልን ውሰዱ። ይሄ የምላችሁ ገቢያችንን ነው። ብንጠቀምበት፣ ብንደራጅ፣ ብናውቅ ያለን ገቢ ከባድ ነው። ነገር ግን ዛሬ ቅድም ወንድሜ እንደጠቀሰው ወረዳዎቹ በሙሉ መኪና መንገድ ስለሌላቸው ባለመኪኖች አንሄድም እያሉ ህዝቡ ይጉላላል። አዲስ አበባ ብታዩት ባለመደራጀት የሚመጣ ችግር። ድርጅት ትልቅ ነገር ነው። ስንደራጅ እናሸንፋለን። ስንደራጅ ጉልበት ይሆነናል። ስንደራጅ ጥያቄዎቻችን ሁሉ መልስ ያገኛሉ። በተናጠል የምንጠይቃቸው ጥያቄዎች እና በጋራ የምንጠይቃቸው ጥያቄዎች እኩል አይሆኑም። የአማራ ህዝብ ትልቅ ችግር ውስጥ ነው ያለው። አሁን ይቺ የታየች ብልጭታ ትልቅ ነገር መስራን ብዙ ጊዜ ጭፈራ የምናበዛባት አድርገናታል። የሚመጣውን ትልቅ ነገር መጠበቅ፣ ተደራጅቶ መጠበቅ፣ መንቃት፣ ማወቅ ያስፈልጋል። ሞኝ ምንድነው? ጠዋት የመጽሐፍ ቅዱስ ቃል ነው። ጠዋት ስትሄድ መንገድ ላይ የመታ ድንጋይ፣ ስትመለስ ከመታ ድንጋዩ ሳይሆን ድንጋይ አንተ ነህ ድንጋዩ ይላል። ትላንትና አንዴ ተሞኝተን ብዙ ተበልተናል አይደለም? ዛሬ ደግሞ ሁለተኛ ተሞኝተን እንድንበላ የሚፈቅድ ወጣት አለ ብዬ አላስብም። ትልቁ ነገር እዚህ አካባቢ የፍርሃት ቆፈን ነው ያለው። ገና ከፍርሃት አልተላቀቀም። አዎ ቀደም ብለን ወጥተን ቀደም ብለን ተደራጅተን ብዙ መከራ የደረሰበት አካባቢ እንደሆነ ማንም አማራ የሆነ ሁሉም ያውቀዋል። ነገር ግን ሁል ጊዜ ባበራሽ ጠባሳ እየተመሃኘ መተኛት አያስፈልግም። ዛሬ ሌላው ተነስቶ ሲያግዝ፣ ሌላው አካባቢ ያለው አማራ ሲወድቅ ሲዋደቅ ሲጥል ሲያነሳ ሲታገል ትላንትና እንደዚህ ሆኛለሁና ብሎ መተኛት አላስፈላጊ ነው። በሁሉም ነገር ወደኋላ የቀረው በዚህም ይመስለኛል። ጠላቶቻችንም ደግሞ ከንግግራቸው ዛሬ በሕይወት የሌለው ጠቅላይ ሚኒስትር ለፈረንሳይን ዜና ክል አጃንስ ፍራንስ ፕሬስ ሲናገር የሸዋን አማራ አንወደውም እሱም አይወደንም። ይሄ የዛሬ 20 ዓመት አካባቢ የተነገረ ንግግር ነው። 2002 ዓመተ ምህረት ጎንደር ላይ ደግሞ ሲናገር
ያው እንደምታውቁት የአማራ መሬት ግማሹ ለሱዳን፣ ግማሹ ለትግሬ፣ ግማሹ ለቤንሻንጉል፣ ግማሹ ደግሞ ለሌሎቹ አሁን እያቀነቀኑ ላሉት ተሰጥቷል አይደል? የአማራ መሬት እዚያ ላይ አንድ የአማራ ገበሬ ተነስተው ሲናገሩ ክቡር ጠቅላይ ሚኒስትራችን ፀሐዩ ያኔ ከእናንተ ጋር ስንታገል ደርግን ለመጣል ዋጋ ከፈልን፣ ነገር ግን እናንተ በፀሐይ ላይ ስትሄዱ መብራት ሲኖራችሁ አስፋልቱ በእናንተ ላይ እንደ ልብ ሲመላለስ ሲሄድ ኢኮኖሚው እናንተ ላይ ፋብሪካው እናንተ ጋር በብዛት ሲስፋፋ እኛው ዛሬም ረሃብ ላይ ያለ ነው። መሬቱንም ለሱዳን ሰጣችሁታል፣ ግማሹንም ደግሞ ለትግሬ ወስዳችሁታል። እናንተ እባካችሁ እኛን ጎንደሮቹን ውሰዱና አንድ ቦታ አስፍሩን፣ አገር አስፍሩን ሲል ተናደደ ሰውየው። እንደምታውቁት ትንሽ ሲነኩት እንደሚጮህ። ከዛ በኋላ ምንድን ነው ያለው? ህግና ስርዓት ባይኖር ኖሮ እናጠፋው ቢሆን የምናጠፋው ጎንደርን ሳይሆን ሸዋን ነው፣ ለዚያውም ደግሞ ሰሜን ሸዋ ያንኮበር አማራን አለ። ይሄ ሪከርድ የሆነ ነው የምነግራችሁ፣ አሉባልታ አይደለም። ስለዚህ በዚህ ምክንያት የክልሉም ብአዴን የሚባለው እንደ ያለማ የነሱ ተጽዕኖ ስለነበረበት ፖለቲካው ውስጥም ተሳትፎ እንዳይኖራቸው የነሱ ጫና ግልምጫቸው ከባድ ስለነበረ ለእነሱ የሚታዘዙን ሲመርጡ ይሄ ክልል በብዙ ነገር እንደተጎዳ እናውቃለን። አሁን ታዲያ እነዚህ ወጣቶች የሸዋ አማራ ወጣቶች ብለን ተደራጅተን የአካባቢያችንን ልማት፣ የአካባቢያችንን ዲሞክራሲ ጥያቄ፣ የአካባቢያችንን የማህበራዊ ህይወት ጥያቄ፣ የአካባቢያችንን የሁሉ ነገር ተጎጂ ጥያቄ መልስ መስጠት ምን መልስ እንዲሰጠን የምናደርገው ስንደራጅ ብቻ ነው ብለው ሲነሱ ማገዝ፣ ከጎናቸው መቆም ትክክል ነው። ዲሞክራሲን ስናስብ ዞሮ እንደምታውቁት ምርጫ ነው አይደል? ምርጫ ነው ዲሞክራሲ፣ ሌላ ነገር የለውም። ነፃና ገለልተኛ ምርጫ። ታዲያ ዲሞክራሲ ነፃና ገለልተኛ ምርጫ ሲመጣ ፖለቲከኞች ብቻ እየዞሩ እየለፈፉ የሚያመጡት የሀሳብ ሽያጭ አይደለም። ሲቪክ ተቋማት ወይም ሲቪል የሆኑ ተቋማት እንደ ወጣቶች ማህበር፣ የሴቶች ማህበር፣ የሙያ ማህበራት ተደራጅተው እነዚያን ፖለቲከኞቹን ኑና ዛሬ እንዲህ አይነት ጉባኤ አዘጋጅተንላቸዋል፣ እናንተ ለህዝባችሁ ፕሮግራማችሁን አላማችሁን የምትደርሱበትን ግብ ለህዝቡ ሽጡ ወይም ደግሞ አስተላልፉ ብለው የሚያደራጁት የሚሰሩት ሲቪል ተቋማት ናቸው። እኛ ሀገር አለመታደል ሆኖ ይሄ እንዲቋቋም ማንም አይፈልግም። እድሜ ጤና ለአማራ ወጣቶች፣ የነፃነት ታጋዮች በከፈሉት ዋጋ፣ በከፈሉት ደም አጥንት፣ በገበሩት አካል ዛሬ ይህንን ልናይ ይበቅተናል። ዝም ብሎ በመለመን በመለማመጥ የመጣ ነገር አይደለም። ዋጋ ተከፍሎበታል። 27 ዓመት የአማራ ወጣቶች፣ የአማራ ልጆች ዋጋ ከፍለውበታል። ዛሬ አስራት እያላችሁ የምታከብሯቸው ሰው በፖለቲካ ድርጅት ውስጥ እስካሁን ድረስ ሁሌ የምናገረው ነው፣ መሪው የሞተበት የፖለቲካ ድርጅት ኢትዮጵያ ውስጥ የለም። በዚህ 27 ዓመት ውስጥ ብቸኛው የአማራ ድርጅት መአድ ነው አይደል? ዛሬ አሁን ወጣቶቹ የመሰረቱት አብን የሚባለው ነገ የሚገባው አድሃን የሚባለው ከዚያ ደግሞ ሌላው የሚመጣው በአቶ ተክሌ ሻው የሚመራው ሁሉ የነዚህ አባቶቻችን ተጋድሎ ውጤቶች ናቸው። እነዚህ ዛሬ ተቀብለው በተናጠል የሚሆን ነገር የለም። ሁላችንም አሁን አስተዋጽኦ ምን እያደረግን ያለውም ለብቻው የተበታተነውን የአማራ ሕዝብ ትግል ወደ አንድ ማምጣት። አሁን እነዚህ ወንድሞቼ ወጣቶቹ የሸዋ ወጣቶች ማህበር ብለው መስርተዋል። ባለፈው ደግሞ የጎንደር ወጣቶች ማህበር ተብሎ ተመስርቷል። በሚቀጥለው ደግሞ የጎጃም ይመሰረታል፣ የወሎ ይመሰረታል። ይህም አይቀር ነው። ይሄ ሲመሰረት የሚያሰጋኝ ነገር ምንድን ነው?
ወለጋ ያለው አማራ አለ፣ ባሌ አለ፣ አርሲ አለ፣ አዲስ አበባ አለ፣ ሌላም ቦታ አለ። እነሱን ሊያቅፍ የሚችል ደግሞ አንድ አገር አቀፍ የሆነ የአማራ ወጣቶች ማህበር መመስረት አለበት። ከሁሉም ክልል ያኔ ነው እዚያ በመኖራቸው ተገፍተው የሚያርሱት መሬት አጥተው የሚበሉት አጥተው ለስራ ብለው ጉልበታቸውን፣ ላባቸውን፣ እውቀታቸውን ለመሸጥ ብለው እዚያ ሄደው የኖሩት ወንድሞቻችንን፣ እህቶቻችንን፣ እናቶቻችንን ማዳን የምንችለው እንደዚህ አይነት አደረጃጀት ሲኖር። እኛ ብዙ ጥቃት ነው የተፈጸመብን። በዓለም ላይ ታይቶ የማይታወቅ ግፍ ነው የተፈጸመው በአማራ ህዝብ ላይ። እውነት ለምና በአይናችን ያየነው እህቶቻችን እናቶቻችን እኮ ባሎቻቸው፣ አባቶቻቸውና ወንድሞቻቸው ባሉበት በፊታቸው ነው የተደፈሩት። አይደለም ይህንን የማያውቅ ወጣት ያለ አይመስለኝም፣ ምናልባት እድሜያችሁ ያልደረሰ ካልሆነ በስተቀር። ሁሉም በአርሲ የተፈጸመብን ይሄ ነው፣ ጋምቤላ የተፈጸመው ይሄ ነው፣ ሀረር የተፈጸመው ይሄ ነው፣ ወለጋ የተፈጸመው ይሄ ነው። ሁሉም በእሳት ጭምር። ያ ደግሞ ዛሬም አላቆመ። አሁንም ባለመደራጀታችን፣ ባለመንቃታችን፣ እምቢ ባለማለታችን ዛሬም ደግሞ ሶማሌ ክልል የተፈጸመው ይኸው። ሶማሌ ክልል ቤተክርስቲያን ተቃጠለ ሲባል የማን ይመስላችኋል? የማን ነው ቤተክርስቲያን? አማራ እኮ 95-96 በመቶ ብትሄዱ ሶማሌ ክልል ያለው ጅጅጋ ያለው አማራ እነሱ ናቸው የታረዱት። ቄሶቹ፣ ዲያቆኖቹ የታረዱት የእኛ ወንድሞች ናቸው። ዛሬም አላዳናቸው። ይህም የሆነው ባለመደራጀታችን ነው። እዚህ አካባቢ ያለው የፍርሃት ቆፈን መነሳት አለበት። እምቢ ማለት አለበት። እምቢ ማለት ተነስቶ ንብረት ማውደም አይደለም፣ ተነስቶ ጠመንጃ ይዞ መውጣት ብቻ አይደለም። እምቢ ማለት በትክክል ልትሰራ አትችልም፣ አንተ የኔ አስተዳደር ልትሆን አትችልም። በየወረዳው ላይ የተጎለቱ አቅም የሌላቸው፣ ችሎታ የሌላቸው፣ ትምህርት የሌላቸው መለስ እንዳለው ምንድን ነው ያለው? ዘበኛም ቢሆን ለእኛ ታማኝ ከሆነ በጭራሽ አይሰራም። እንደዚህ አይነት ነገር እነሱም መናቂ አይደለም፣ ባለማወቃቸው መናቂ አይደለም። ሁሉም በሚመጥነው ቦታ ነው የሚቀመጠው፣ በችሎታው ነው። ያለ እውቀት ያለ ትምህርት አሁን ስራ ሊሰራ አይችልም። አባቶቻችን፣ የእኛ አባቶች እነሱ ከሚያስቡት በላይ የሚያስብ ጭንቅላት አላቸው። እኛ ግን አልተጠቀምንም። ስለዚህ የሚሆነው ምንድን ነው? በየቦታው ላይ የተቀመጡትን ልማት ያላመጡትን መንገድ እንዲሰራ የከለከሉትን ትምህርት ቤት እንዳይሰራ የከለከሉትን ኢቭን ባዛር እየተባለ እንኳን የተዋጣውን ገንዘብ እንኳን እየበሉ ሰንዳፋ፣ ኮተቤ እዚህ እንኳ ቤት እንዳይሰሩ እዚያ እየሄዱ ከዚህ ድሃ ህዝብ ላይ እየነጠቁ ቤት የሰሩትን ቆጥሮ ለህዝብ ለማስመለስ በመጀመሪያ መደራጀት፣ ከዚያ ሌላ መደራጀት። ብታዩ ኮተቤ ብትሄዱ፣ ሲኤምሲ ብትሄዱ፣ ሀያት ብትሄዱ በአብዛኛው ከአማራ ህዝብ ላይ የተነጠቀ ከአማራ መሬት ላይ ህዝብ ላይ የተነጠቀ ንብረት የተሰራበት ቤት ነው እዚህ ያለው። የእኛ አባቶች፣ የእኛ እናቶች፣ የእኛ ተናናሾች፣ ህፃናቶቹ ግን ዛሬም በዚያ ጭቃ ውስጥ፣ ዛሬም በድንጋይ ላይ ተቀምጠው፣ ዛሬም በእንጨት አግዳሚ ላይ ተቀምጠው ይማራሉ፣ ይለፋሉ። ለዚያውም ደግሞ ቅድም ወንድሜ እንዳለው ከነሱ በታች እውቀት ባላቸው አስተማሪዎች እየተማሩ አስረኛ ክፍልን እንዳያልፉ ትልቅ መጋረጃ ተጥሎባቸው በሙሉ ተመልሰው ቤተሰቦቻቸው ላይ ወድቀዋል። ይሄ የሚሆነው በትግል ነው የምታሸንፈው፣ በመደራጀት ነው የምናሸንፈው፣ በፍርሃት አናሸንፈው። ቤታችን ውስጥ ቁጭ ብለን ከንፈር በመምጠጥም አናሸንፍ። በየጠላ ቤቱና በየአረቂ ቤቱ ተጎልተንም በማውራት አናሸንፍም። በግልጸኝነት እንነግራችሁ ሱሰኝነትን ከዚህ ሀገር ማጥፋት አለብን። አንዱ ደብረ ብርሃን፣ ሸዋሮቢት፣ በጠቅላላ ወረዳዎቹ ማለት ትችላላችሁ የጫት መናኸሪያ ሆኗል። የአማራ ወጣት
ማደንዘዣ። እኛ ያላበቀልነውን ያላረስነውን እኛ ያረስነው ጤፍ፣ እኛ ያረስነው ምስር፣ እኛ ያረስነው ስንዴና ጤፍ ለሌላ ሌሎች ደግሞ ቁጭ ብለው እዚያ በእንጨት የተከሉት ጫት እናንትን ደግሞ ለኛ ይህ አይሰማ። ስንደራጅ በጣም ብዙ ጉዳዮች ነው የምናነሳው። በጣም ብዙ ጉዳዮች የተጎዳንባቸው እኛ በሙሉ እናቶቻችን እህቶቻችን አረቂ አውጪዎች ናቸው አይደል? በ1997 ዓመተ ምህረት ደብረ ሲና ለቅስቀሳ ሄደን እንደው ዘውዴ ታዘበኝ ሆነ ዘውዴ ተፈራ እዚህ ይኖራል። እዚያ ደብረ ሲና ከተማ ውስጥ ስንገባ የገጠመኝ አንድ ሴት 3 ያረቄ እንስራ ጥዳለች። 3 አንዱን ስታወጣ አንዱን ትቆሰቁሳለች፣ አንደኛው ስታወጣ አንዱን ትቆሰቁሳለች፣ የዚህኛው ስታወጣ የዚህኛው እሳት ይበላታል። የኔ ብጤ ደግሞ ሰካራም ገብቶ ደግሞ በዚህ አረቄ ሊጠጣ ይላል፣ ለሱም ትሰጣለች። ምነው ዘገየሽብኝ ብሎ ደግሞ ይሳደባል። ይሄ የመጨረሻ ድሃ መሆናችን የመጨረሻ በድህነት ውስጥ ያለን ህዝብ መሆናችንን የሚያሳይ እንጂ የልፋተኝነት የሰራተኝነታችን ብቻ የሚያሳይ አይደለም። ብንደራጅ እነዚያን እህቶቻችንን እነዚያን ወገኖቻችንን ቢያንስ ድንች እንኳ ተክለው እንዲሸጡ ብናዋጣላቸው ብናሰለጥናቸው ከዚያ ድህነት ውስጥ ይላቀቃሉ። እኛ የተፈረደብን አረቄ አውጭነት እነሱን ሳናድን እነሱን ሳናወጣ እንደ ሰው ሰውነን ብለን ቆመን መሄድ መናገር አይጠበቅብን። የእኛት ችግር እንዳልኳቸው ዘርፈ ብዙ። ለምንድን ነው ትናንትና አይታችሁ እንደሆነ ቴሌቪዥን ላይ አቶ በረከት ስምኦንን ሲተች ነበር። አቶ ምግባሩ የሚባል ምግባሩ ከበደ ጥሩ አስቀምጣለት። አንዳንዴ ምን መሰላችሁ ሲጨቁነን ኖሮ እንትና ስብሐት ነጋ ምን አለ፣ ኤፈርት በአፍሪካ ውስጥ ተወዳዳሪ የሌለው ድርጅት ነው በገንዘብ አለ፣ በሀብት የሚወዳደረው የለም። ጥረት ደግሞ 11 ቢሊዮን ብር አለ እኛ በረከት። ምግባሩ ምን አለ፣ ለአማራ ህዝብ ሌላ ምንም ነገር መተንተን ማብራራት አያስፈልግም፣ የኤፈርትንና የጥረትን ሀብት ብቻ መለካት በቂ ነው አለ። በቂ እኮ ነው፣ ከዚህ በላይ ያለ ኤፈርት ለምን ያንን ያህል በአፍሪካ ተወዳዳሪ የሌለው ሀብት አፈራ? ማነው ይሄ ደግሞ ጥረት ለምን ባለ ሆነ? ለምን 11 ቢሊዮን ብር ብቻ ሆነ? እነማ በሉት? እነማ ወሰዱት? ወዴት ሄደ ያ ገንዘብ? በአማራ ህዝብ ነው የተቋቋመው። በአማራ ህዝብ ገንዘብ ነው የተቋቋመው። ለማ ተሰጠ? ወዴት ሄደ ብለን የምጠይቅ በረከት ለጓደኞቹና ለራሱ ወሰደው ማለት ነው። ምንም እኮ አሰደው ሰባት ዓመት ሙሉ በእኛ ላይ ተቀምጦ ሲያበቃ እንደገና ደግሞ ኢንቨስተር ሊሆን ማዕድን ሊዋጣ ደግሞ ወደ አማራ ክልል ሄደ። እንዴት ይሄ እኮ መናቅ ነው። እውነትን መንገራቸው መናቅ። እንዴት ቢንቁን፣ እንዴት ቢያዋርዱን፣ እንዴት እስከ መጨረሻ ፈሪዎች ናቸው ብለው ቢያስቡን እንደሆነ በጣም ሳስብ ይገርመኛል። አለማፈር፣ እነሱ አለማፈራቸው፣ የእኛ ደግሞ እስከ መጨረሻው ድረስ ዝምታ። ነገር ግን የተወሰኑ ወጣቶች እድሜ ላስት አካባቢ ላሉ ወጣቶች ምን አለ፣ ወጣቶች ቸኮሉና አባረሩ ይነራ። ስለዚህ የሚሆነው ምንድን ነው? እኛ ማድረግ የሚገባን መደራጀት ነው። ከኢትዮጵያዊነት አውርደውናል። ገፍተው ገለውን፣ አሳደውን፣ አባረውን፣ አስርበውን፣ አድህይተውን፣ አጎሳፍለውን በየቦታው ኖረን እንኳን ላባችንን ሸጠን እንኳን ጉልበታችንን ሸጠን እንኳን እንዳንኖር ኢትዮጵያ የእናንተ ሀገር አይደለችም ተብለን አባቶቻችን የሰሩትን ሀገር ያጸኑትን ሀገር ያቆዩትን ሀገር የሰሩትን የመሰረቱትን ሀገር ደማቸውንና አጥንታቸውን የገበሩበትን ሀገር እንኳን የእናንተ አይደለም ተብለናል። አሁን እንግዲህ መጨረሻው ጠርዝ ላይ ቆመናል። ምን ላይ? አማራ ላይ።
አጠቃላይ ከዚህ ስንወርድ እንሞታለን። በእርግጠኝነት የምነግራቸው ከዚህ ስንወርድ የመጨረሻ መጥፊያችን ነው። ልክ ጀርመኖቹ እንዳደረጉት ይሁዶች ላይ እንደፈጸሙት ግፍ እነሱ አደርባዮቹን ባንዳዎቹን እስራኤሎችን ሰበሰቡና ጀርመኖቹ ኑ የተደላደለ ነገር የተመቻቸ መኖሪያ ለእናንተ የሚሆን ለእኛ ለእስራኤላውያን የሚሆን አዘጋጅተውልናልና ኑ እያሉ በራሳቸው እያስደወሉ እየጫኑ አምጥተው መሰዊያ ቦታ ውስጥ አረጉ። 6 ሚሊዮን እስራኤላውያን ጀርመን ናዚ ፈጫቸው አለን። እኛም ሆኖ ከቤንሻንጉል ስንፈናቀል ወዴት ነው የምንሄደው? ከጉራ ፈርዳ ስንፈናቀል ወዴት ነው የምንሄደው? ከጋምቤላ ከሐረር ከወለጋ ውጡ ስንባል ወዴት ነው የምንሄደው? እነሱ በከለሉልን ወይ ጎጃም ወይ ጎንደር ወይ ደግሞ እዚህ ጀበሬ ግንባር ምታል ሰሜን ሸዋ ውስጥ ነው እየተወተብን ያለ ነው። ይሄ ለእርድ እንዲያመች ለመጨፍጨፍ እንዲያመች ሆን ተብሎ የተበጀ ነገር እንደሆነ መቼም እናንተ ይጠፋችኋል ብዬ አላስብ። ሌላው መታወቂያ ላይ ብሔር እያለ ሲወጣ መጀመሪያ ስንቃወም የነበረው ለምን ይመስላችኋል? በመታወቂያው እኮ አማራውን ለማጥፋት ነበር። ግን የአማራ ሕዝብ አንደኛ ጨዋ ነው፣ ታማኝ ነው፣ ክርስቲያንም ነው። በሚያደርገው አባቶቹ በየዋሻው ውስጥ ሆነው ሲጸልዩለት በዚህ 27 ዓመት ውስጥ ሊደርስበት ከሚችለው ባነሰ መልኩ ግፉ ተፈጽሞበታል። ማለት ለመጥፋት እነሱ ሁሉንም አጥፍተን ነበር አይደል? የህወሓት ማኒፌስቶ የሚለው የመጀመሪያው ጠላታችን አማራ፣ ሁለተኛ ጠላታችን ድህነት ነው አይደል የሚለው። እንግዲህ መቼም ጠላትህን ሳታጠፋ ድህነትን ልታጠፋችል። እነሱ አማራ እናጠፋለን፣ አማራ መሬት ላይ ሆነን ድህነታችንን ረሃባችንን እናስታግሳለን የእነሱ አስተሳሰብ ነበር። እድሜ ለነ ፕሮፌሰር አስራት የተጀመረውን የማጥፋት ዘመቻ ለጊዜውም ቢሆን በወቅቱ የነደደውን እሳት የበራውን እሳት ለጊዜውም ቢሆን ሊያጠፉት ችለዋል። ዋጋ ከፍለው እንዳጀማመራቸው እንዳነሳሳቸው ቢሆን እስካሁን ድረስ የለንም ነበር። ስለዚህ በአጠቃላይ መሆን የሚገባው ምንድን ነው? ጎንደር ያለው ወጣት፣ ባህር ዳር ጎጃም ያለው ወጣት፣ ወሎ ያለው ወጣት፣ እዚህ ሸዋ ያለው ወጣት፣ ወለጋ ያለውን ወጣት ሁሉንም ሊያስተሳስር የሚችል እናንተ የሸዋ ወጣቶች ዛሬ እዚህ አካባቢ ህዝቡን ካነቃቃችሁ፣ ከሰራችሁ፣ ካደራጃችሁ በኋላ ይህንንም አስባችሁ በአጠቃላይ አገር አቀፍ የሆነ የወጣት ማህበር ተመስርቶ ፖለቲከኛውን ሌባውን የምታረሙበት፣ ጠንካራውንም በጥንካሬው የምትሄዱበት የምታግዙበት፣ እንዳላችሁ ደግሞ ቅድም መንግስት የሚባል አካል አለ። ያ መንግስት የሚባል አካል ደግሞ ሲሳሳት ሲያጠፋ አላስፈላጊ ነገር ሲሰራ ኖ ብላችሁ ህዝቡን ሞቢላይዝ አድርጋችሁ የምትቃወሙበት ነገር እንዲፈጠር ይህንን ማሳሰቢያ ነው የምሰጠው። በሌላም መልኩ ምንድን ነው እንግዲህ አማራ አሁን በመደራጀቱ ብዙ ችግር አለ። ብዙ ህዝብ ነው የተነሳው። የራሱ የአማራ ልጆች ሳይቀሩ እጅግ ብዙ ተቃውሞ እንዳለ ሁላችሁም ታያላችሁ። በተለይም ተማር ነው የሚሉት እነሱ የገባቸው ከኢትዮጵያዊነት አወረዳችሁን አሳነሳችሁን አይነት አስተሳሰብ ነው። ነገር ግን አማራ የሚቆምበት መሬት የለውም። በአሁኑ ላይ በመጀመሪያ እየተባለ ያለው ሌሎቹ እየሰሩ ያሉት አሁን በአማራነት እንደራጅ ብለው የተነሱት እያሉ ያሉት በመጀመሪያ እኛ በእግራችን እንቁም፣ ከዚያ በኋላ በእግራችን ከቆምን በኋላ ሌላውን ለማደራጀት ከሌላው ጋር ለመገዳደር ለመነጋገር የሚያስችለንን መድረክ እንፍጠር። ይሄ ሁሌም ላልገባቸው ሰዎች ላላወቁ ሰዎች መነገር አለበት። የአማራ ህዝብ በመጀመሪያ በራሱ እግር መቆም አለበት። ጉልበት ማውጣት አለበት። እውቀት መሰብሰብ አለበት። ገንዘብ መሰብሰብ አለበት። እነዚህ ሶስት ነገሮች የማይነጣጠሉ አብረው ሊሄዱ የሚችሉ ነገር ግን ሀያል የሆኑ ነገሮች ናቸው። አማራ ደግሞ እነዚህን አያጣም። እንደ እስራኤላውያን ከኬጂ ጀምረው አማራነትን መስበክ ያስፈልግ ይመስለኛል። እስራኤሎች ኬጂ ሲገቡ እስራኤሎች ልጆቻቸው ምንድነው? አንቺ፣ አንተ፣ እኔ፣ ሁላችን እኛ የምንኖረው ለእስራኤል ነው ይላል።
ይሄ መርሃቸው የእስራኤል። እኛ ምን ኖረው ለእስራኤል ተማር ቶፕ ደረጃ ላይ ድረስ እናስተምርሃለን። ነግድ የመጨረሻው ደረጃ ላይ እስከምትደርስ ድረስ እናግዝሃለን። ነገር ግን እስራኤል ላይ አንድ ነገር ሲታሰብ የሆነ ነገር ሲመጣ ሮጠህ ያንን ትልቅ የነበርክበትን ቦታ ትተህ እስራኤል ጋር ና ከእስራኤላውያን ጋር ሁን። ይሄ እስራኤሎች መርህ ነው። አማራም ይሄ ነው መሆን ያለበት። አማራም ይሄ ነው መሆን ያለበት። ለምን አሁን ጠላቱ ብዙ ነው። እነሱ ምን ይላሉ? ዓለም በሙሉ እኛን ይጠላናል ይላሉ። እስራኤሎች ዓለም በሙሉ እኛን ይጠላናል። ስለዚህ እኛ ተደራጅተን እኛ ሀያል ሆነን ራሳችንን ማቋቋም ካልቻል ሁሉም ይገፋናል። ይሄ እስራኤል ይመረ ነው። እኛ የሌለንበት ይላሉ ዓለም አይኖርም። ምክንያቱም አልጫ ያለ ጨው እንደማይጣፍጥ ሁሉ እኛ ያለ ጨው ነን። ይሄ እስራኤሎች መርህ ነው። እውነታቸውን እኮ ነው። እውነት ነው። ሸማ ፈትሎ ጥጥ ምንድነው እንዝርት በእንዝርት ጥጥ ፈትሎ ሸማ ሰርቶ ያለበሰ አማራ እንዴት ጠላት ሆነ? ዛሬ ቤት ሰርቶ ያስተማረ ቤት ውስጥ መኖር ያስተማረ አማራ እንዴት ጠላት ሆነ? በሬ ጠምዶ ሞፈር ቀንበር ሁሉን ነገር አዘጋጅቶ ዘርዘርቶ አጭዶ ከምሮ ወቅቶ በእጁ ፈጭቶ ሊጥ የሚባል ነገር ሰርቶ ምግብ የመገበ አማራ ያስተማረ አማራ ለምን ተጣላ? ዛሬ ለምንድን ነው የተጣላ? ሀገር የሚባል ነገር ይሄ የኛ ነው እነዚያ የዚያ ነው ብሎ ድንበር ሰርቶ ከልሎ ችካል ተክሎ የኖረ አማራ እንዴት በምን ምክንያት ሊጠላ ቻለ? እነማን ናቸው ያንን ይሄንን ህዝብ እንዲጠላ ያደረጉት? ይሄ በደንብ አድርገን ከነ ቆሻ ነው አማራን ስንወስድ ከነ ምናምኑ ጭምር ነው መውደድ ያለብን። አንዳንዶቹ ሃይማኖቱን ሊንቁ የሚችሉ ሰዎች አያለሁ። አንዳንዴ እኛ ሃይማኖታችንን በጭራሽ ለድርድር አናቀርብም። ምክንያቱ ምንድን ነው? ኦርቶዶክስ ተዋህዶ ሲነካ እነሱም እንዳሉት እውነታቸው ነው። ኦርቶዶክስ ተዋህዶ እምነት የአማራ ነው ብለዋል አይደለም? እነ መለስ ያሉት እነ ተፈራ ዋልዋ ያሉት እኮ ነው አይደለም? ተፈራ ዋልዋ ባንደበት ኦርቶዶክስ ተዋህዶ እምነት ሌሎችን እያነቀ ባህር አጠምቃለሁ እያለ እያጠመቀ በግድ ያጠመቀው ነው አለ። እውነት ነው፣ የእኛ ነው። አዎ፣ እዚያ ውስጥ ታላቅ ሚስጥር አለ። ፍልስፍናችን እሱ ነዋ፣ ቅኔያችን እሱ ነዋ፣ ስነ ጽሁፋችን እሱ ነዋ፣ ቋንቋችን እሱ ነዋ፣ ፊደላችን እሱ ነዋ። ከእሱ ላይ ስንወርድ ምንም የለን። ምን ወረንጅ የጻፈውን የአርስቶትልን የፕሉቶንን የማንን ፍልስፍና የፈለገ ስናብጠለጥል ብንል ይነሱ የነሱ ነው። የእኛ ቅኔ ግን በትክክል ስራ ላይ ውሎ ቢሆን ኖሮ ምሁራኖቻችን በጽሁፍ አድርገውት ቢሆን ኖሮ ከነሱ የበለጠ ሀገር ሊያኖር አረምን ሊያኖር የመጨረሻው ደረጃ ላይ ሊደርስ የሚችል ፍልስፍና የእኛ ፍልስፍና ነው። እነሱ የእኛን ግዕዝ ወስደው ዛሬ የእኛ ግዕዝ እንትን የሚያገኘው ከማን እንደሆነ ታውቃላችሁ? ከጀርመን እኮ ነው። ጀርመናዊ ነው ፕሮፌሰሩ የግዕዝ። እኛውን ግዕዝ እናስተምር ብን አፕሩቭ የሚደረግልን ከዚያ ነው። ስለዚህ ምንድን ነው ማለት የምፈልገው? እኛ የሌላውን ማድነቅ ሄድን፣ በስለ ልቦና ተሸነፍን። በስለ ልቦና የተሸነፈ ህዝብ ሌላው ላይ ነው መደገፍ የሚፈልገው። ከስለ ልቦና ሽንፈት እንውጣ፣ ከፍርሃት ውስጥ እንውጣ። ያኔ በእግራችን እንቆማለን። ያኔ ትክክለኛ የአባቶቻችን ልጅ ትሬልም እዚህ ጋር የጻፋችሁት የአባቶቻችንን ታሪክ እንደግማለን ይባላል። ያኔ በትክክል በራሳችን ትቆም የአባቶቻችን ልጆች እንሆናለን። ያለበለዚያ መሆናችን ሁሉም እየገፋ ነው፣ እያወዛወዘ ነው። አንዴ ወደዚያ ወደ አሁን ለምሳሌ ትግሬ አንድ ሰሞን ለብሶ ነበር። እሱ ሲዘን ግማሹ ትግሬ ነኝ ለማለት እየቃጠዋል። እውነት እኮ አሁን ደግሞ አብይ ነገሰ ሲባል ደግሞ ኦሮሞ ነኝ ለማለት ደግሞ የሚቃጠዋል። ይህ አይሰራም። እኛ ነን መቼም። ስለዚህ ያ ሀያልነት ያ ታላቅነት እኛ የቴዎድሮስ ልጆች ነን። ምንም ቢባል
እኛ የበላይ ልጆች ነን። እኛ የራስን ኪያን ልጆች ነን። እኛ የምኒልክ ልጆች ነን። የምኒልክ ልጆች ነን። ከዚያ ደግሞ ያሁኑ የአስራት ልጆች ነን። ከዚህ ላይ ሲኖር የመጨረሻ ወርደን ዛሬ ሌላ ቀን ሲሄዱ እንደሚናቁት አፍሪካውያን አሁን ኢትዮጵያና አፍሪካውያን ዛሬ አፍሪካውያን ናቸው የሚከበሩት። ድሮ ግን በአባቶቻችን ጊዜ ኢትዮጵያ ነው የሚከበሩ። ፓስፖርትም አልነበረውም ማለት ቪዛም አልነበረውም። ዛሬ እየለመንን ታቦት እየተማጸንን የምናገኘውን ቪዛ ያኔ ፈረንጆቹ ለእኛ በነፃ ይሰጡን ነበር አይደል? አሜሪካ ለመሄድ፣ ፈረንሳይ ለመሄድ፣ ሌላ ሀገር ለመሄድ እኛ የእኛ መምህራን የእኛ ተማሪዎች የእኛ ምሁራኖች አሜሪካ ሀገር ሄደው እንግሊዝ ሀገር ሄደው ተምረው ልክ እንደተመረቁ እለቱን ነበር ትኬት ቆርጠው የሚመጡት። ኢትዮጵያውያን እንዲህ ነበር። ዛሬ ግን ሁላችንም አሁን ጉራ ካልሆነ በስተቀር ሁላችንም ኑ አሜሪካ ዲቪ ሰጥታናለች፣ ሁላችሁም ኑ ሂዱ ቪዛ ሰጥታለች፣ ሁላችንም እንሄዳለን። የሚቀር የለም፣ አብይም ይሄዳል። ይሄ አገርን ከመጥላት አይደለም፣ አገርን ከመጥላት አይደለም፣ አገርን ከመጥላት የሚያሰራ ነገር ስለጠፋ ምንም ነገር ስላጣ ትልልቅ ኮት እየለበሱ ምንም መስራት የማይችሉ ጭንቅላታቸው ባዶ የሆነ በሙት መንፈስ የሚያምኑ እና ኃይለ ማርያም አሁን ዶክተር አብይ የሚሰራውን ስራ አይቼ እኔ ብሆን ኃይለ ማርያም በእርግጠኝነት ራሴን አጠፋለሁ። ለምንድን ነው የሚሆንበት ምክንያቱ? ለምንድን ነው አንድ ሰው አይን፣ ጆሮ፣ አፍንጫ ምናምን በአጠቃላይ ስሮ ተብሎ እግዚአብሔር የፈጠረው ሰው እንዴት ያንን የሞተውን ሰው መንፈስ እሱን ነው ማራመደ ይላል? በምን አይነት መንፈስ? የሞተ እኮ ሞተ፣ በቃ አለቀ። ሰዎቹ ሊኖሩ ይችላሉ፣ እነሱ በታሪክ ነው የሚወሱት እንጂ የቆመው ሰው እነሱን እየፈለገ እባክህ እስኪ ምን ትላለህ፣ ከመቃብር እያልክ መቃብር ውስጥ እየሄድክ መቃብር እያስጠበቅክ በጣም እኮ እኛ እኮ እየተዋረድን ነን። እውነት አይደለም? ዛሬም እኮ መቃብር የሚጠብቁ ወንድሞች አሉናል። መቃብር የምን መንፈስ ይሆን ይህ መንፈስ? ስለዚህ አሁን እንግዲህ ይሄ ወጣት ሲደራጅ ሲያቅ ሲነቃ እምቢ ሲል መዓት ነገር እያነሳ ይሞግታል። ሞጋች በጉልበት የሚያምን አይደለም። ሞጋች ሞጋች ማለት የሀሳብ ሙግት ነው። የሀሳብ የበላይነት እንዲያሸንፍ ነው። አማራ በታሪኩ ካፈጣጠሩ ህግ ያውቃል። ህግ ከየት ነው ወጣው? በላ ለበልሃ እያለ እኮ የአባቶቻችን አያቶቻችን ቅድመ አያቶቻችን እኮ በየዛፉ ስር እኮ እውነተኛ የሆነ ፍርድ በህግ አምላክ በባንዲራው አምላክ እያሉ ነፍሰ ገዳይ ነፍስ ገሎ ሲሄድ እንኳ ጨርቅና ጨርቁን እያስተሳሰሩ ዛፍ ስር ቁጭ አድርገው እኮ ያሟግቱ ነበር አይደል? ያ እኮ ህግ ነው። ዛሬም ቢሆን ታዲያ ወጣቶች የምታረጉት ያለ መነሻ ያለ እውነት ነገር ያለ ማስረጃ ያለ መረጃ ሰውን አትሙ። በመስረጃ እንትምሩ። አሁን አንዳንድ ጊዜ በስሜት የሚፈጸም ነገር ታያላችሁ አይደል? አሁን ሻሸመኔ የተፈጸመው በዚህ ዘመን ኢትዮጵያ ውስጥ እንደው በጣም እኮ ያሳዝናል አይደል? ስታየው እጅግ በጣም የሚዘገንን እኮ ነው። እንዴት ሰውን ሰው በምን አይነት መለኪያ ነው ቁልቁል የሚሰቀስቀው የሚዘገዝቅና የሚሰቅለው? ይህ እኮ ሰብአዊነት አይደለም፣ ሰዋዊነትም አይደለም። ስለዚህ እኛ ደግሞ የአባቶቻችን ልጆች ነውና ያጠፋ ሰው ስናይ እንኳን ወደ ህግ ማምጣት ለህግ መስጠት የህግ ተፈጻሚነቱ ደግሞ ተደራጅቶ መከታተል እሱ ነው የሚያዋጣው። የሰው ሀብት አለመንካት፣ ማንንም የሰው ሴት አለመድፈር፣ የሰው የሆነን ነገር አለመመኘት፣ ታማኝ መሆን በቃ ትልቅ የሚያደርገ እሱ ነው። ገንዘብ አላፊ ጠጊ ነው። ይሄው እንግዲህ ገና እነበረከትም ሌሎቹም ገና አሁን ይሄኔ ያ የሰበሰቡት ገንዘብ አሁን በማ በኩል በማ ዘመድ በኩል እንዴት እናውጣው እንዴት እናቀበው መከራ እኮ ነው አይደለም? ጭንቅ ነው። አይቀርም ደግሞ እሱ አይቀርም። ስንደራጅ የትም ሀገር የከተቱት እንደነ ሞቱ ሲሴኮ እንደነ ቻርለስ ቴረው
ይመጣል ገንዘቡ። የትም አይሄድም፣ የትም ፈረንሳይ ቢከተው የሞንቴሴኮ ባለቤት የቻርልስ ተደል ባለቤት ፈረንሳይ ነበር የከተተችው። ስንት ሚሊዮን ኪሎ ግራም ወርቅ አይደለም? ታውቃላችሁ እንግዲህ ይህንን መቼም። ስለዚህ ሲደራጁ ህዝቡ አንድ ሲሆን ያንን ገንዘብ አስመልሰውታል፣ ልማት ላይ ይውላል። እነዚህ በሙሉ የተዘረፉ ታያላችሁ። አሁን ማህበራዊ ድረገጽ ላይ የሚወጡ የከሊሄን ያህል ቢሊየን ብር የከሊሄን የሚህል ቢሊየን ይሄ ቢሊየን ነው ደግሞ ሚሊየን የለም። እነዚያ ገንዘቦች በሙሉ ተሰብስበው ሀገራችን መሬት ላይ ስራ ላይ ይውላሉ፣ ይለማሉ። በተለይ ደግሞ የአማራ ገንዘብ ነው የተወሰደው። የአማራና የሶማሌ ወያባል አንደኛ አማራ ነው። ቁጥሩ የሚያንሰው ለምንድን ነው? እውነት አማራ ከኦሮሞ ህዝብ ቁጥር ያንሳሉ? እስቲ በትክክል ስታስቲክስ፣ በትክክል ህግ ይኖርና፣ በትክክል ትክክለኛ መንግስት፣ በህግ የሚያምን መንግስት ይኖርና ይቆጠር ቆጠራ ይካሄድ። የዛሬ 500 ዓመት የዛሬ 1000 ዓመት በደቡብ ኦሮሞ በምን የፈለሰው አማራ እኮ ዛሬ ኦሮሞ ሆኗል፣ ደቡብ ሆኗል፣ ቤንሻንጉል ሆኗል፣ ሀዲያ ሆኗል። አይደለም ሲጠየቅ እሱ ዘርህ የት ነበር ሲባል ይመጣል ወደኋላ፣ እንደው እኔ አያቴ እንዲህ ይለኝ ነበር እያለ፣ ቅድመ አያቴ እንዲህ ይሉኝ ነበር እያለ ይመጣል። አሁን ዶክተር አብይ የሰበሰበው የጋዜጠኞች እንትን ላይ መግለጫ ሲሰጥ አንዱ ተነስቶ የአማራ ህዝብ 20 ሚሊዮን ነው አለ። አይታችሁታል አይደል? በምንም አይነት እንዲህ አይነቱ ዝም ሊባል አይገባውም። ዝምታ በላሱ መልስ ስለሚሆኑ ዝም አይባልም። እንዲህ አይነት ነገር እኛ 20 ሚሊዮን አይደለም። ወያኔ የሰራው ስራማ ትክክል ነው ብለን ከተቀበል እነሱም እኮ መቃወም አያስፈልጋቸው። የአማራ ህዝብ 20 ሚሊዮን ብለው ከሰጠን አሜን ካሉ ሌላውን ለምን እንቃወማለን? ሲጀመር ወያኔ የሰራቸው በኢትዮጵያ ውስጥ በ27 ዓመት የሰራቸው ስራዎች በሙሉ ትክክል አይደሉም። አዲስ አበባ በጣም በሚያሳዝን ሁኔታ ለአንድ ክልል ለአንድ ቋንቋ ተናጋሪ ክልል ለኦሮሞ ብቻ ብሎ በህገ መንግስት ላይ ሲያሰፍር ይሄንን ሲል ይቀበላሉ አይደለ? ይሄን ሲላቸው ይቀበላሉ። ለሌላ ሲሆን ግን አይ አንቀበልም ይላሉ። ሲጀመር የአዲስ አበባ ህዝብ አሁን የኢትዮጵያ ህዝብ ብቻ ሆኗል እንኳን የኦሮሞ ቀርቶ። አልሆነም እኮ አንደኛ የአፍሪካ ህብረት ዋና መቀመጫ በመሆኑ በአፍሪካ ህብረት መተሪያ ደንብ ላይ አዲስ አበባ የአፍሪካ ዋና ከተማ ነው፣ ወደንም ጠላን። ሁለተኛ እንኳን ለኢትዮጵያ ከኢትዮጵያ አልፈን ማለት እንኳን ለእኛ ለኢትዮጵያውያን ሊከለከለ ቀርቶ ለአፍሪካ እንኳ ሆኗል። አሁን እነሱ የይገባኛል ጥያቄ ያነሳሉ፣ ምክንያቱም ሰነድ አለ። ስለዚህ እኛ የተበደልነው የተገፋነው መዓት ነገር ነው። ይሄ ዝም ብሎ ወጣ ገባ እየተደረገች የምትደረግ ቴስት ላይት ቀላል እንደመስላ እንዳትመስላችሁ። እነ ጀዋር የሚለቋቸው ነገሮች ቀላሎች እንዳይመስሏችሁ፣ ቀላል እንዳይመስላችሁ። ስለዚህ ለሁለተኛው እንዳንበላ እንዳልኩ ቅድም መደራጀቱ መንቃቱ ማወቁ ተገቢ ነው። ይሄንን አውቆ ይሄ ወጣት ተደራጅቶ ነገን የተሻለ ነገር ለማየት ዛሬ ላይ ቆሞ መንቃት አለበት፣ መደራጀት አለበት። የፖለቲካ ድርጅቶቹን እነዚህ ሲቪክ ተቋማት ናቸው ነገ ስለ ምርጫ የሚያወያዩቸው፣ ሀሳባቸውን እስኪ ለህዝብ አቅርቡ ብሎ የሚያወያዩቸው። ከዚያ ውጭ ሌላ ነገር የለም። ስለዚህ መለስ ስንል ደግሞ እንግዲህ ጠበብ ብለን ስንመጣ ቅድም እንዳልኩት ሸዋ ውስጥ ትልቅ ችግር አለ፣ ትልቅ ችግር አለ። እያንዳንዱ ወረዳ ላይ የተቀመጡት አስተዳደሮች እዚህ ሳይቀር ዞን ላይ የተቀመጡት አስተዳዳሪዎች እውነት የዚህ አካባቢ ልጆች ናቸው ወይ? ያሰኛቸዋል ወይስ የአማራ ወጣት ናቸው የአማራ ሰዎች ናቸው ለማለት የሚያስችል እንዲሁ ስነ ቁመና አላቸው ወይ? እንዴት ያንን መንገድ አይተው፣ እንዴት ያንን ትምህርት ቤት አይተው፣ እንዴት ያንን ክሊኒክ አይተው አይምሯቸው ምን ይላል? ምንድን ነው የሚያስቡት? ስለዚህ እነዚህንም እኮ አትችልም፣ ልትመራኝ አትችልም። አሁን ወሎ ውስጥ አንድ ማነው ሀይቅ አካባቢ መሰለኝ ባልሳሳት፣ እናንተ ልትመሩ ናችሁም ከአሁን በኋላ ብሎ የራሱን አካባቢ የመረጠው አሉ እኮ ነው። አዎ አንድ ወረዳ ላይ ሰምቻለሁ። በቃ ሰለቻቸው፣ መረራቸውና የመጨረሻ ላይ እኛ የመረጥነው ነው የምናስቀምጠው፣ ከአሁን በኋላ እናንተ አታስተዳደሩ። ህዝብ ሲያምን ሲደራጅ ሲገባው ሲያውቅ እምቢ ይላል።
እንቢ ማለት ደግሞ ህገ መንግስታዊ መብት ነው። ምንም እንኳን ይሄን ህገ መንግስት ገና የተጨማለቀ ስለሆነ አንድ ጎጃም ውስጥ አንድ ህግ ባለሙያ ይሄ ህገ መንግስት ካሁን በኋላ ተሰብስቦ ወደ መዝገብ ቤት መቀመጥ አለበት አለበት እና ስንሟገትለት የነበረው እሱ ነው። ህገ መንግስቱ ትክክል አይደለም ይሄንን ስንል ህገ መንግስትና ህገ መንግስታዊ ስርዓቱን በኃይል ለማፍረስ ተነስተን ላይ እንታሰራለን። ዘንድሮ ደግሞ የሽብር የሚባል መጣና ደግሞ ስተለጠፈብን። ስለዚህ አሁን ምናልባት ሽብር ላይ ኖር ይችላል። ኦነግም ገብቷል፣ ግንቦትም ገብቷል፣ ሌላውም ገብቷል። ከእንግዲህ ወዲያ ምን አይነት ክስ እንደሚመጣ ደግሞ እናያለን። ነገር ግን ምንም ይምጣ ምን፣ መቼም ምን ይሁን ምን፣ የሚያዋጣው አንድና አንድ መደራጀት ብቻ። እሱ ፋንዳሜንታል የሆነ መነሻችን። በቃ እንነጋገር፣ ኔትወርክ እንዘርጋ፣ ባለንበት ቦታ ሁሉ ሆነን እነዚህ ልጆች እናግዛቸው፣ እንርዳቸው። ከዚያ በኋላ የምንፈልገው ግብ ላይ እንደርሳለን። ያኔ ጥያቄዎቻችን መልስ ያገኛሉ። አሁን ዝም ብለን ብንጨረጨር፣ በየመድረኩ ብንጮህ ተሰሚነት የለውም፣ ፋይዳም የለውም። ማንንም ግን አትንኩ። እኔ የምነግራቸው አሁን ስትደራጁ ከማንም ጋር አትላተሙ። መጀመሪያ ምንም የለንማ፣ አልተደራጀንማ። አሁን የፖለቲካ ድርጅቶቹ የሚያዋጣው ግን ብሎ ውስጥ ለውስጥ መደራጀትና ከዚያ በኋላ አቅም ማጠንከር ብቻ ነው። ሁሉም ከዚያ በኋላ በራሱ ጊዜ ይመጣል። ይህን ነው ማለት የምፈልገው። እግዚአብሔር ይስጥልኝ።